በመጠናቀቅ ላይ ያለው አስደማሚው የወንጪ ፕሮጀክት በዛሬው ፕሮግራማችን ምርጥና አስደናቂው የቱሪዝም መንደር ሆኖ በተመድ የተመረጠው በመጠናቀቅ ላይ የሚገኘውን የወንጪ ደንዲ ኢኮቱሪዝም ፕሮጀክትን የምናስቃኛችሁ ይሆናል። በቆይታችን የግዙፍ አስደማሚ ፕሮጀክት ምን ደረጃ ላይ እንደሚገኝና መቼ እንደሚጠናቀቅ ምን ያህል ረብጣ ቢሊየን ብሮች እንደወጡበት እንዲሁም በዚህ ድንቅ መልካም ምድር ላይ ምን ግዙፍ አስደናቂ እጅግ ዘመናዊ ማዕከላት እንደተገነቡና ኢትዮጵያን የአፍሪካ ስዊዘርላንድ የሚያደርገው ፕሮጀክት ላይ ምን ድንቅ ስራዎች እንደተሰሩ ስለ ወንጪ ደንዲ ሐይቅ የተባሉ የማይታመኑ እውነታችን የምንነግራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፍጻሜው አብራችሁን ትቆዩ ዘንድ ያክብሮ ግብዣችን ነው ያለን። ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ ቪዲዮንም ላይክ በማድረግ ቤተሰብ ሆነው ይቀላቀሉ እንላለን። የኛ ኢትዮጵያውያን የድገት ጉዞ ወደ ብልጽግና ሊቀይሩን የሚችሉ በርካታ የተፈጥሮ ሀብቶች ባለቤት ብንሆንም ያለንን ሁለንተናዊ አቅም በተለያዩ ምክንያቶች ተጠቃሚ መሆን አልቻልንም። ለዚህም እንደዋነኛ ምክንያት የሚጠቀሰው በኢትዮጵያ በየዘመኑ የሚገጥሙ የፖለቲካ አለመግባባቶችን ተከትሎ የሚነሱ ግጭቶች እንደ እንቅፋት ይወሰዳሉ። በተጨማሪም ደግሞ የውቀት ክፍተት፣ የሰው ኃይልና የቁሳቁስ አቅርቦት እጥረት መኖር የመሰረተ ልማት ችግር ኢትዮጵያ ያሏት የተፈጥሮ ሀብቶችን በመንግስት በኩል ጎልተው አለመተውቅና ወደ ጥቅም አለመቀየር የአካባቢውን ህዝብ አለማስተባበር እንዲሁም ደግሞ ተጠቃሚ አለማድረግ የሚጠቀሱ ችግሮች ናቸው። ይሁን እንጂ አሁን እነዚህ ችግሮች ታሪካዊ ሆነው ተፈጥሮ የለገሰችንን ድንቅ በረከትም ለቱሪዝም አመቺ እንዲሆን አንዳንድ ቦታዎች ትኩረት ተሰጥቷቸው በገበታ ለሀገር ፕሮጀክት ባስደናቂ ጥበብ ተሰርቷል። ከነዚህ መካከለም ለማስተዋወስ ያህል ባስደናቂ ሁኔታ የተሰራው በደቡብ ክልል በዳውሮ ዞን የሚገኘው ሐላላ ኬላ ሪዞርትና በቅርቡ የተመረቀው ጨበራ ጩርጩራ ብሔራዊ ፓርክን ማንሳት እንችላለን። እነዚህ ድንቅ ስፍራዎች አሁን ላይ በቱሪዝም ዘርፉ በሀገር ውስጥና በውጭ ቱሪስቶች በስፋት እየተጎበኙ ሲሆን ይህም ለቱሪዝም ዘርፍ ለሀገራችን ትልቅ አስተዋጽኦ እያበረከተ ነው። ታዲያም ምን ይሄ ብቻ እነዚህ ድንቅ የመስህብ ስፍራዎች ያገራችንን ባህልና ትውፊት ከማስተዋወቃቸውም ባሻገር ሚናቸው ከፍ ያለ ሲሆን እንዲሁም ፕሮጀክቶቹ ለበርካታ ወጣቶች የሥራ ዕድል መፍጠርም ችለዋል። በዛሬው ዝግጅታችን በገበታ ለሀገር የሚሰሩ ፕሮጀክቶች መካከል ዋነኛ ስለሆነው ስላስገራሚው በመጠናቀቅ ላይ የሚገኘው ወንጪ ሐይቅ ፕሮጀክት አሁናዊ መረጃዎችን የምንነግራችሁ ይሆናል። አብራችሁን ቆዩ። ከአዲስ አበባ በ150 ኪሎ ሜትር ርቀት ላይ የሚገኘው ወንጪ 3380 ሜትር ከፍታ ላይ ሲገኝ የተንጣለለ ሰማያዊ ሐይቅ አዋፋት፣ የዱር አራዊቶችና ፍልውሃን ጨምሮ እጅግ ማራኪ የሆኑ የተፈጥሮ ሀብቶችን በውስጡ ይዟል። ፕሮጀክቱ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን በወንጪ ወረዳ የሚገኝ ሲሆን ግንባታውም አጃይብ በሚያስብል መልኩ ተሰርቶ ወደ ማጠቃለያው እየተቃረበ ይገኛል። በአካባቢው የሚገኘው ደንና በውስጥ ያሉት ብርቅ የአዋፋት ዝማሬ የጎብኚዎቹን ቀልብ የሚስቡም ናቸው። በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት ተጀምረው እውን እየተደረጉ ካሉ የገበታ ለሀገር ፕሮጀክቶች መካከል አንዱ የሆነው የወንጪ ፕሮጀክት ስራው በተለያዩ ምዕራፎች ተከፋፍሎ የተካሄደ ሲሆን በዚህም በመጀመሪያው ምዕራፍ ወደ ወንጪ ሐይቅ የሚወስድ የአስፓልት መንገድ ሁለቱን ሐይቆች የሚያገናኝ ነው። የኤሌክትሪክ መሰረተ ልማት፣ የጤና ማዕከላት፣ ትምህርት ቤቶች፣ የቴሌኮም ማሻሻያ ፕሮጀክት እንዲሁም በባለሀብቶች የሚገነቡ ደረጃቸውን የጠበቁ ማዕከሎች ተገንብተው የተጠናቀቁ ሲሆን በተጨማሪም ሌሎች የጤና ማዕከል፣ የቴሌኮም ማሻሻያ፣ በግል ባለሀብቶች የሚሰሩ መዝናኛ ስፍራዎች እንዲሁም የትምህርት ማዕከልና አነስተኛ አውሮፕላን ማረፊያ እየተገነቡም ነው። ቱሪስቶችን በስፋት የመሳብ አቅም እንዳለው የሚነገርለት የወንጪ ፕሮጀክት የአካባቢው ነዋሪዎችም በፕሮጀክቱ ግንባታ በብዙ እንደሚጠቀሙ ታምኖበታል። ከምንም በላይ የድንቅ የመስህብ ቦታ ልዩና ምቹ የሚያደርገው ተፈጥሯዊ መስህብ የተላበሰው ወንጪ ሐይቅ ከባህር ጠለል በላይ 2800 ሜትር ከፍታ ላይ መገኘቱ ነው። የወንጪ ደንዲ ሐይቅ ፕሮጀክት በሐይቆች መካከል በዙሪያቸው ያሉትን 13 ኪሎ ሜትር የሚሸፍን ሲሆን በዚህ ድንቅ ስፍራ ላይ የተሰሩ አስገራሚ የመዝናኛ ማዕከላት፣ የማራቶን መሮጫ ሰፊ ሜዳ፣ በፈረስና በእግር ጉዞ ማድረግ የሚያስችል ማራኪ መንገዶች፣ ተራራ ላይ ስፖርት፣ የአካል ብቃት እንቅስቃሴ ስፍራዎች፣ ካፍቴሪያዎች፣ ሎጆች፣ ባህላዊና ዘመናዊ ምግቦችን የሚያቀርቡ ትልልቅ ሬስቶራንቶች እንዲሁም ለገበሬዎች
ግብርና የሚሉ ፋርማውስ 200 መኪናዎችን ማቆም የሚችል የመኪና ማቆሚያ ስፍራ ባንኮች ድልድይ ጭቃባዝና የተለያዩ ባይቁ ዙሪያ ሊያዝናኑ የሚችሉ የመዝናኛ ስፍራዎች ባስደናቂ ሁኔታ ተሰርተዋል። እነዚህ ድንቅ የመዝናኛ ማከላት የተሰሩት የአካባቢው ማህበረሰብ ባልና ወግ በመጠበቅ መልኩ ሲሆን እጅግ ዘመናዊና ቅንጡ ማከላት ጎብኚዎቹ እየተዝናኑ ተፈጥሮን እንዲታደሙ ሀገራዊ ትውፊቶችንና በባህል እንዲገነዘቡ ከማድረጉም በላይ ቦታው የመዝናኛ ቦታ ብቻ ሳይሆን የጥናትና ምርምር ቦታም እንደሆነ ለማየት ተችሏል። የግዙፍ አስደናቂ ፕሮጀክት ለየት የሚያደርገው ሌላኛው ነገር ሁለት ሰፋፊ መንገዶቹ ወደ አይቁ የሚወስዱ በመኖሩ ሲሆን ግንባታው አሁን ላይም ወደ ማገባደጃው ተቃርቧል። ለዚህ ግሩም ፕሮጀክትም ከ1.3 ቢሊዮን ብር በላይ ወጪ መደረጉ የተገለጸ ሲሆን በወንጪ አይቅ ላይ በ543 ሚሊዮን ብር ኢጃ ዲቨሎፐር የፕሮጀክቱ አንድ አካል የሆነውን የሎጅ ግንባታ እያከናወነ ይገኛል። በተጨማሪም እንደ ቅድ ቦሮሚያ ክልል ወደ 20 ፓርኮች ሊቋቋሙ እንደታሰበ ለማወቅ ተችሏል። ወንጪ አይቅ ዳንዲውስ ከመገኙት ፋፋቲዎችም እንደ ብርድና የተለያዩ በሽታዎችን እንደሚፈውሱ የሚነገር ሲሆን ሌሎች በርካታ ምንጮች ደግሞ በፋብሪካ የሚመረቱ እሽግ መጠጦች ያላቸውን የካርበን ማዕድን አመቀው በውስጣቸው ይዟል። ይህ ብቻ ሳይሆን በዚህ ድንቅ ስፍራ የሚመረተው ማርክ ሀገርም አልፎ በመላው ዓለም ላይ ተፈላጊና ተወዳጅም በመሆን የማር ወለላ ሴንተር የተባለ ማዕከልም ተገንብቷል። ተራራ ላይ የነገሰውና በሳተ ጎመራ የተፈጠረው ወንጪ አይቅ በተፈጥሮና ሀገር በቀል በሆነ ደን የተከበበ ማራኪ ስፍራም ነው። በተጨማሪም ወንጪ አይቅ የረጋ ሰማያዊ ከለርን ተላብሶ አምሮና አሸብርቆ የሚታይ ሲሆን ሀይቁ በጥልቀቱ 400 ሜትር ወደ ውስጥ የሚዘልቅ መሆኑ ይታወቃል። በዚህ በተንጣለለ ሰማያዊ ደሴት ውስጥ 3 የተለያዩ ደሴቶችን የያዘና የታሪክ ባለቤት የሆኑት ገዳማትን ሸሽገው በውስጣቸው ይዘዋል። ይህ ድንቅ የተፈጥሮ ስፍራ ከዚህ በፊት የመጎብኘት እድል ያጋጠማቸው ምዕራባውያን በድንቅ ተፈጥሮ ውበቱ የሀገር ምድር ገነት አድርገው ከሚቆጥሩት ከሀገር ስዊዘርላንድ ውበት ጋር በማመሳሰል የአፍሪካ ስዊዘርላንድ ብለውታል። ከሀይቁም በተጨማሪ ይህ ቦታ ለየት የሚያደርገው የአካባቢው ነዋሪ ባህልና እንግዳ ተቀባይነት፣ ታሪካዊ አብያተ ክርስቲያናት፣ የተለያዩ ተፈጥሮ ደኖችና የዱር እንስሳት፣ ሞቃታማ ውሃና ፏፏቴዎች እንዲሁም ደሞ ለየት ያለው መልካም ምድሩ ለልማት ስራ ምቹ አድርገውታል። በዚህ ግዙፍ ፕሮጀክት ላይ ከ10000 በላይ ሰራተኞች የተሳተፉ ሲሆን በዚህ ላይም ይህ ፕሮጀክት ለበርካታ ወጣቶች የስራ እድል መፍጠር መቻሉም ይነገርለታል። ውድ የተከበራችሁ የሁሉ ዴሊ ቤተሰቦቻችን፣ እንግዲህ የፕሮጀክት መሰራቱ በተለይም የአካባቢው ኗሪ በኢኮኖሚ ከመቀየርም አልፎ ለሀገራችን ኢኮኖሚም ሆነ ማህበራዊ እድገት ትልቅ ፋይዳ ይኖረዋል። በተጨማሪም ይህ ድንቅ ቦታ ለሀገር ውስጥና ለውጭ ቱሪስቶች ምንም አማራጭ የሌለው ምርጥና ድንቅ ቦታ እንደሚሆንም ከወዲሁ ታውቋል። የዛሬው ፕሮግራማችንን በዚያ በቃን ይያልናችሁ። አስተያየታችሁን በኮሜንት አድርሱን። በቀጣይ ለእናንተ እጅግ የሚያስገርሙ የሚያዝናኑ እና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቷን መጫን እንዳይረሱ። ጤና ይስጥልን።